ሰላም ሰላም የዋስ ዩቲዩብ የዩቲዩብ ቻናል ተከታታዮቼ እንደምን ከረማችሁ? ዛሬ በዛሬው ቪዲዮአችን እንግዲህ ብዙዎቻችሁ በጠየቃችሁኝ መሰረት ብራንድ የሆነ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት እንዴት እንደሆነ እንመለከታለን። እንዴት አድርገን የዩቲዩብ ቻናል እንደምንከፍት ስቴፕ ባይ ስቴፕ እንመለከታለን ማለት ነው። ወደ ጉዳያችን ከመግባታችን በፊት እኔ በላፕቶፕ የማያሳያችሁን ይህንን የዩቲዩብ ቻናል አከፋፈት እናንተ በስልካችሁ ለመጠቀም ቀጥታ ስልካችን ክሮም ለሄደን አሁን እኔ ማድርገውን ታደርጋላችሁ በስልካችሁ መጠቀም የምትፈልጉ ሰዎች ማለት ነው። አሁን እንግዲህ እኔ በላፕቶፕ የምሰራውን እናንተ በስልካችሁ ለመስራት ይሄው ክሮሜን ከፍቻለሁ። ክሮማችሁ ላይ ከገባችሁ በኋላ እዚች ጋር ከላይ ያላችሁን 3 ነጠብጣብ ምልክት አንድ ጊዜ ትጫናታላችሁ። ከዛ 3 ነጠብጣብ ምልክት ከተጫናችሁ በኋላ ይሄው እዚህ ጋር ዴስክቶፕ ሳይት የሚል ይመጣላችኋል። እሱን አንድ ጊዜ ክሊክ አድርገን እንጫነዋለን የሳጥን ምልክቷን ማለት ነው። ከዛ ድጋሚ ስንጫነው ይሄው እዚህ ጋር ዴስክቶፕ ሳይት የሚለው በርቷል ማለት ነው። ስለዚህ እኔ አሁን ላፕቶፕ ላይ የሚሰራውን ሙሉ ለሙሉ መስራት ትችላላችሁ ማለት ነው። አሁን እንግዲህ በስልካችሁ መጠቀም የምትችሉትን እንዴት አድርገን እንደ እኔ እንደምሰራው እንደምትሰሩ አሳይቻችኋለሁ ማለት። ስለዚህ አሁን እኔ ቀጥታ እዚህ ላፕቶፕ ላይ የምሰራውን እያንዳንዱን ነገር እናንተ ስቴፕ ባይ ስቴፕ ስልካችሁ ላይ መስራት ትችላላችሁ ማለት ነው። ስለዚህ ገንዘብ የሚሰራ የዩቲዩብ ቻናል ከፍታችሁ ገንዘብ ተከፋይ መሆን የምትፈልጉ ሰዎች አሁን እኔ እንደምሰራው አድርጋችሁ መስራት ይኖርባችኋል ማለት ነው። ይህ ዋስ ዩቲዩብ ነው። ለዋስ ዩቲዩብ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደውል ምልክቱን መጫን እንዳትረሱ። አሁን ቀጥታ ወደ ጉዳያችን እንገባለን። እንግዲህ ወደ ጉዳያችን ስንገባ ከዚህ ብራውዘር ወጣና ቀጥታ ስልካችሁ ላይ እናንተም ዴስክቶፕ ሳይት አድርጋችኋል ክሮማችሁን ትከፍታላችሁ ማለት ነው። እኔም ይሁን ክሮሜን ከፍቻለሁ። ክሮማችሁን ከከፈታችሁ በኋላ እዚህ ጋር ሰርች በተን አለች ማለት ነው። እዚህ ሰርች በተኗ ጋር ምን ብለን እንጽፋለን? gmail.com ብለን እንጽፋለን ማለት ነው። መጀመሪያ የዩቲዩብ ቻናል ለመክፈት የጂሜል አካውንት ያስፈልገናል ማለት ነው። ስለዚህ እናንተ ምን ብላችሁ ጽፋላችሁ? gmail.com ይሄንን ስክሪኑ ላይ አስቀምጥላችኋለሁ። gmail.com ብላችሁ ትጽፉና ሰርች ታደርጋላችሁ ማለት ነው። gmail.com ብላችሁ ሰርች ካደረጋችሁ በኋላ እዚህ ጋር የዚህ ክሮሜ ላይ ሌላ አካውንት ስላለ አካውንቱን አምጥቶልኛል። እናንተ ግን አዲስ ለመክፈት ስለሆነ use another አካውንት ልዋለሁ እኔ use another account ብዬ ስለው ለእናንተ በእንደዚህ አይነት መልኩ ነው የሚያመጣላችሁ ማለት ነው። ስለዚህ አሁን እዚህ ጋር እኔ የምሰራውን ነገር ታደርጋላችሁ። አሁን ወደዚህ ብራውዘር ከገባችሁ በኋላ ልክ gmail.com ስከፍቱ ሌላ አካውንት ስለማይኖራችሁ እዚህ ጋር ቀጥታ ይሄኛውን ሴቲንግ ሳይን አፕ እንድናደርግ ያስገባናል ማለት ነው። ስለዚህ እዚህ ጋር ማድርገው ነገር እኔ ምንድነው ከስር የምትመለከቷትን ክሪት አካውንት የምትላለች እቺኛዋ እዚህ ጋር የምትመለከቷትን እሷን አዲስ አካውንት ለመክፈት ስለሆነ ክሪት አካውንት የሚለውን እጫኗል። ስጫኑ እዚህ ጋር ማይሰልፍ የሚል አለ። የራሳችን ስለራሳችን መረጃ የምናስገባበት ነው። እሱን ይሄንን ማይሰልፍ የሚለውን አንድ ጊዜ እንጫኗል። እናንተም ማይሰልፍ የሚለውን ትጫኑታላችሁ ማለት ነው። ከዛ ማይሰልፍ የሚለውን ስንጫነው አሁን እዚህ ጋር የጂሜል አካውንት ነው ዩቲዩብ ቻናል አይደለም። አሁን መጀመሪያ የምንከፍተው የጂሜል አካውንት ነው። ጂሜል አካውንት ሲኖረን ነው ዩቲዩብ መጠቀም የምንችለው ማለት ነው። ስለዚህ አሁን እዚህ ጋር ቀጥታ ዝም ብለን የሆነ ስም እሰጣለሁ እኔ ለእናንተ ለማሳየት ስለሆነ እዚህ ጋር ዋሴ እለዋለሁ። እዚህ ጋር ደግሞ ላስት ኔም የሚለው ላይ ዩቲዩብ ልበለው ዝም ብዬ። እናንተ የራሳችሁን ኖርማል ስማችሁን ታስገባላችሁ። ከዛ ዋሴ ዩቲዩብ ካልኩት በኋላ እዚህ ጋር አውቶማቲካሊ ከስር የጂሜል አካውንታችሁን ያመጣላችኋል ራሱ። አሁን እዚህ ጋር ዋሴ ዩቲዩብ 0 ከዛ agmail.com ይሆናል። እዚች ጋር ያለችዋ agmail.com የምትለሆነች ማለት ነው። እዚህ ጋር ይሄ ከጎን ያለው agmail.com ነው። እዚህ ጋር አሁን እሱም ያመጣልን ምንድን ነው ይሄ ዋሴ የሚለውን ማለት ነው። ዋሴ ዩቲዩብ 0 ብሎ ነው ያመጣልን። ከስር ያሉትን አማራጮች መጠቀም ትችላላችሁ። እዚህ ጋር አሁን ከስር ያሉ አማራጮች አሉ። ዩቲዩብ ዋሴ 0 ዩቲዩብ ምናምን ምናምን እነዚህ ነገሮች አሉ። እነዚህን እናንተ ከስር ያመጣላችሁ መጠቀም ትችላላችሁ። በትክክል ከላይ ዋሴ ዩቲዩብ ብላስ ብላችሁ አስገብቻለሁ እኔ። እናንተ ደግሞ ትክክለኛ ስማችሁን ስታስገቡ ከፊት የራሱ የሆነ ቁጥር ሊሰጣችሁ ይችላል። ይህ ማለት ምን ማለት ነው? ዝም ብሎ ዋሴ ዩቲዩብ አርጎ @gmail.com ብሎ ያመጣልኝ ሌላ በዚህ ስም የተከፈተ አካውንት አለ ማለት ነው። ጂሜል ለዛ ከሌላው የሚለይበትን 0 የሚለውን ኮድ ሰጥቶኛል ማለት ነው። ለእናንተም ልክ ስማችሁ ስታስገቡ ኖርማል ዋሴ ዩቲዩብ @gmail.com አድርጎ ካመጣላችሁ እዚህ ጋር እንደዛ አድርጎ ካመጣላችሁ ለእናንተ ምን ሆናል ማለት ነው? በዛ ስም የተከፈተ የለም ማለት ነው። ነገር ግን ካለና ደግሞ
ቁጥር አድርጎ ከሰጣችሁ ያቺን ቁጥር መያዝ ይጠበቅባችኋል ማለት። ስለዚህ የኔ አሁን ዋስ ዩቲዩብ 0 የምትለዋን ጨምሮልኛል ማለት ነው። ሌሎቹ ላይ ደግሞ አንዳንድ ስልኮች ላይ እዚህ ጋር ዝም ብሎ ዩዘር ኔም የሚለው ጋር ቦታ ብቻ ሰጥቷችሁ ማይሰጣችኋል። እዛ ላይ እናንተ ምንድነው የምታደርጉት? ከላይ ስማችሁን የጻፋችሁትን ለምሳሌ ዋስ ዩቲዩብ ብዬ ጽፌያለሁ እኔ። እዚህ ጋር ባዶ አድርጎ ከመጣባችሁ ዋስ ዩቲዩብ ብላችሁ ትሞክራላችሁ። ዋሴቱ ብላችሁ ጽፋላችሁ። ከዛ እዛ ጋር እንቢ ሲላችሁ ከስር እንደዚህ አቬለብል የሚል ያመጣላችኋል። ከነዚህ ውስጥ አንዱን መርጣችሁ ትገባላችሁ ማለት ነው። ግን እንደዚህ ራሱ አውቶማቲካሊ ያመጣላችኋል ማለት ነው። ከዛ ይሄንን ስቴፕ ካለፈም በኋላ አሁን የኔ wasetube0@gmail.com ሆኗል ማለት ነው። እዚህ ጋር እንደምትመለከቱ ስለዚህ ከስር ፓስወርድ ይጠይቀናል። የራሳችሁን የሆነ ፓስወርድ እንድታስገቡለት የጂሜል አካውንታችሁን ማለት ነው። ከዛ ቢመረጥ ከ8 ያላነሰ ካራክተር ነው እንድታስገቡ የሚፈልገው። እኛ ግን ምንድነው የምናደርገው አሁን እዚህ ጋር የምናስገባለት ፓስወርድ ቁጥርና እንትን ቢሆን ጥሩ ነው። ቁጥርና ፊደል ቢሆን ጥሩ ነው ማለት ነው። ምክንያቱም ሀክ እንዳይደረግ ምናምን ሌሎች ሰዎችም እንዳይሰብሩባችሁ ቁጥርና ፊደል እንዲሆን ማድረግ ይኖርባችኋል። እኔ እናንተ እያያችሁት ይሄንን ለእናንተ ለማሳየት ለመክፈት ስለሆነ ችግር የለውም በማንኛውም እንትን ማለት እችላለሁ። ከዛ ዋሴልና 1 2 3 እያልኩኝ ዝም ብዬ ሌሎች ቁጥሮችን እጨምርበታለሁ ማለት ነው። ጨምርበታለሁ ለእናንተ ይሄን ያልካሳየው ይበቃል። ሌላውን በራሴ እጨምርበታለሁ ማለት ነው። ከዛ ይሄንን አድርጌያለሁ። አሁን እናንተ ፓስወርድ የሚለው ላይ ያንን ከጻፋችሁ በኋላ ሌሎች ቁጥሮችን እንደዚሁ ዝም ብላችሁ ታስገቡበታላችሁ ማለት ነው። በራሳችሁ የምትይዙትን ስልክ ቁጥራችሁም ሊሆን ይችላል ምናምን፣ ብቻ የፈለጋችሁትን ፓስወርድ ማስገባት ይኖርባችኋል። ያስገባችሁትን ፓስወርድ ደግሞ ኮንፊርም ታደርጋላችሁ። እዚህ ጋር አሁን የጻፍኩት ይሄኛው ኮንፊርም ላድርገው። እዚህ ፓስወርድ የሚለው ላይ ያስገባችሁትን እዚህ ጋር ያስገባችሁትን ድጋሚ ነው ማለት ነው እዚህ ጋር የምታስገቡት። ለማየት ከፈለጋችሁ እዚች ጋር ያለችዋን ሾው ፓስወርድ የምትሏን ትጫናላችሁ። ከዛ ይሄኛውን ሴቲንግ በሚገባ ሞልተን ጨርሰናል ስለ ራሳችን ማለት ነው። እዚህ ጋር ኔክስት የምትሏን አንድ ጊዜ እጫናታለሁ። አሁን እናንተም ይሄንን ከተጫናችሁ በኋላ ኔክስት ትሉታላችሁ። wasetube0@gmail.com ሆኗል ማለት ነው። ከዛ ይሄንን ስትጫኑ እዚህ ጋር የራሳችሁን ስልክ ቁጥር እንድታስገቡ ያስገድዳችኋል ማለት ነው። አሁን እዚህ ጋር የኢትዮጵያን ባንዲራ ወጥቷል። ኢትዮጵያ እንዳላችሁ ያውቃል ማለት ነው። ከላይ እንደምትመለከቷት እዚህ ጋር wasetube0@gmail.com ብሎ መጥቷል ማለት ነው። የኢሜል አድራሻ ማለት ነው። ስለዚህ አሁን እዚህ ጋር ስልክ ቁጥር አስገባ ይላል። እኔ ስልክ ቁጥሬን አስገባለሁ ማለት ነው። እናንተም እንደዚሁ 9 ብላችሁ ጀምራችሁ ስልክ ቁጥር ታስገባላችሁ። እኔም አሁን ስልክ ቁጥሬን አስገብቻለሁ። ስልክ ቁጥራችሁን ካስገባችሁ በኋላ ወደ ታች ትወርዳላችሁ። ሪከቨሪ ኢሜል ምናምን የሚለውን እሱን ተውት፣ ሌላ ጊዜ በሰፊው አሳያችኋለሁ። አሁን እዚህ ጋር የልደት ቀናችሁን አስገቡ ይላል። እሱን የፈለጋችሁትን መሙላት ትችላላችሁ፣ እንደዚሁም ትክክለኛውን መሙላት ትችላላችሁ። እኔ ግን ዝም ብዬ እንደዚሁ ይሄው እየሞላሁት ነው ያለሁትኝ በ19 እንደዚህ ያረኩትኝ ዝም ብዬ። ከዛ ከስር የምትመለከቱት እዚህ ጋር ጾታ ይጠይቃችኋል። እቺ ቀስት ምልክቷን እዚህ ጋር ስትጫኑ ያመጣላችኋል። ፊሜል ሜል እና የመሳሰሉት ከስተም የሚል ያመጣላችኋል። ወንድ ከሆናችሁ ሜል፣ ሴት ከሆናችሁ ደግሞ ፊሜል ብላችሁ ትሞላላችሁ። እኔ ወንድ ስለሆንኩ ሜል የሚለውን ተጭኛለሁ ማለት ነው። ከዛ ይሄንን ከተጫንን በኋላ ስልክ ቁጥራችንን አስገብተናል። እነዚህን ሴቲንጎች አልፈናል ማለት ነው። የመጨረሻው እዚህ ጋር ኔክስት የምትለዋን አሁንም ጫናታለሁ ማለት ነው። አሁን እዚህ ጋር ስልክ ቁጥራችን ጀምሮ ማስገባት ያለብንን አስገብተናል። እሱን ካስገባን በኋላ ይሄው ቀጥታ ወደ መጨረሻው ስቴፕ አምጥቶናል ማለት ነው። ስልክ ቁጥሩን ካስገባን በኋላ አሁን እኔ ጋር እዚህ ጋር አንድ ስቴፕ አዘልሎኛል። ለእናንተ ሊያዘልላችሁም ይችላል። እዚህ ጋር ስልክ ቁጥራችሁን ካስገባችሁ በኋላ ይሄንን ሴቲንግ ከማምጣቱ በፊት ቀጥታ ወደ ስልካችሁ ኮንፈርሜሽን ኮድ ይልካል። በዛ በከፈታችሁት ቁጥር ላይ ኮንፈርሜሽን ኮድ አስገባ ይላል። 6 ዲጂት ኮንፈርሜሽን ኮድ አስገባ የሚል ይመጣላችኋል። ከዛ ያንን ስልካችሁ ላይ የተላከውን በዛ ስልክ ቁጥር ቅድም ያስገባነው ስልክ ቁጥር አለ፣ በዛ ስልክ ቁጥር የተላከውን ቁጥር እዚህ ጋር ኮንፈርሜሽን ኮድ የሚለው ላይ ታስገባላችሁ ማለት ነው። ካስገባችሁ በኋላ ነው ይሄኛውን ሴቲንግ የሚያመጣላችሁ። ለኔ ግን ያንን ሴቲንግ አዘልሎኛል። እንግዲህ አንዳንዴ እንትኑ ራሱ ላያዘልላችሁም ይችላል። ለኔ ግን ስላሳለፈኝ ያንን ኮንፈርሜሽን ኮድ በስልካችሁ የተላከላችሁን ኮንፈርሜሽን ኮድ ስታስገቡለት ወደዚህኛው ያመጣችኋል። ከዛ በኋላ መጨረሻ ላይ ወርዳችሁ አይ አግሪ የሚለውን እጫነዋለሁ ማለት ነው። ስለዚህ ኮንፈርሜሽን ኮድ በስልካችሁ ይላክላችኋል። እሱን እንትን ትላላችሁ ማለት ነው። ምክንያቱም እዛ ጋር ቀደም ያስገባሁት ስልክ ቁጥር አለ፣ እሱ ስልክ ቁጥር ላይ ይላክልናል ማለት ነው። ከዛ እንግዲህ እዚህ ጋር ኮንቲኒው በዚህ አካውንት ልቀጥል እያለኝ ያለው ክሮሜ ኦኬ ብዬ አለው።
ከዛ ቀጥታ ጂሜል አካውንታችሁ ተከፍቷል ማለት ነው። ጂሜል አካውንታችንን ከፍተናል። የትኛውም ብራውዘር ላይ ገብቼ ጂሜል አካውንት በጠየቀኝ ቦታ ላይ ዋሴ tube0@gmail.com ብዬ ማስገባት እችላለሁ ማለት ነው። ስለዚህ አሁን እየከፈተልን ያለው ትንሽ እንጠብቃለን። ከዛ በኋላ እንግዲህ እንደምትመለከቱት እዚሁ ክሮማችን ላይ ምን የሚል መጥቶልናል ማለት ነው። እዚህ ጋር ክሮማችንን ድጋሚ ስንከፍተው ምን የሚል አምጥቶልናል? እዚህ ጋር ኢሜል ወይንም ስልክ ቁጥራን አስገባ የሚል አለ ማለት ነው። ስለዚህ ቀደም የከፈትነውን ኢሜል እንጽፋለን። አሁን የከፈትነው ኢሜል አካውንት ይህ ነው ማለት ነው። አሁን የከፈትነው ስለዚህ እናንተ አሁን እንትን ካላላችሁ ዋሴቲዩብ ከዛ ኮድ ከሰጣችሁ በኋላ @gmail.com ያስገባላችኋል። እናንተም የትኛውን ቦታ ላይ ስታስገቡ እነዚህን @gmail.com ይለው እንዳትረሱ። ከዛ በኋላ እሱን ካስገባን በኋላ ቀጣይ እንሏለን ማለት ነው። የክሮማችሁ ላይም ሊሆን ይችላል ሌሎችን ብራውዘሮች ላይ ስትገቡ ጂሜል አካውንት በጠየቃችሁ ቦታ ላይ እንዳለ አሁን ትክክለኛ ብራንድ የሆነ ጂሜል ከፍተናል። ይሄንን ጂሜል አካውንት ነው መታስገቡት ማለት ነው። አሁን ጂሜል አካውንቴን ሳስገባ ፓስወርድህን አስገባ የሚል አመጣልኝ ማለት ነው። አሁን ቀድም ፓስወርድ አስገብተናል። የተወሰነውን አሳይቻችሁ ሌላውን እንትን ብየዋለሁ። አሁን እሱን አስገባለታለሁ ማለት ነው። እዚህ ጋር ፓስወርድ የኢሜሉን የከፈትነውን አሁን እዚህ ጋር ከላይ አምጥቶልናል። ለምትመለከቱ wasetube0@gmail.com ሚል መጥቷል። ከዛ እዚህ ጋር ቀጣይሏለሁ ማለት ነው። ፓስወርዳችሁን ታስገባላችሁ እናንተም፣ እኔም እዚህ ጋር ፓስወርዱን አስገብቻለሁ ማለት ነው። እዚህ ጋር ጎግላችን መጥቷል። ከዛ እዚህ ክሮም ውስጥ ነው ያለነው። ክሮማችን ላይ ደግሞ ይሄው w የምትለው መጣለች ማለት እዚህ ጋር እዚህ ክሮም ላይ የኛ የኢሜል አድራሻችን ሳይን ኢን ሆኗል ማለት ነው። ስለዚህ አሁን እኛ መግባት እንፈልገው የዩቲዩብ ቻናል ለመክፈት ስለሆነ www.youtube.com ብለን እንጽፋለን ማለት ነው። እዚህ ጋር www.youtube.com ብለን እንጽፍና ሰርች እናደርጋለን ማለት ነው። እናንተም እዚህ ስክሪኑ ላይ ጽፍላችኋለሁ ምን ብላችሁ እንደምትገቡ። እንደዚሁ እንትን የምትሉ ደግሞ www.youtube.com ብላችሁ ትጽፋላችሁ። ከዛ አሁን ቀጥታ ወደ ዩቲዩብ እንገባለን ማለት ነው። በስልካችሁ የምትጠቀሙ ዴስክቶፕ ሳይት ላይ አንድ ጊዜ ካደረጋችሁ እኔ የምሰራውን እንዳለ መስራት ትችላላችሁ ማለት ነው። ያንን ኢሜል አካውንታችንን ከፍተን ከጨረስን በኋላ ፓስወርድ ምናችንን ጠይቆን ሳይኒን ካደረግን በኋላ ክሮማችን ላይ ቀጥታ ያንን ታብ ዘግተን እንወጣና እንደ አዲስ ክሮማችንን ከፍተን እንገባለን። ስንገባ ይሄው ዩቲዩብ ላይ ገብቻለሁ ነው። አሁን ዩቲዩብ ላይ የተለያዩ ቪዲዮዎችን የሌሎችን ቪዲዮ አምጥቶልኛል። አሁን ኢሜል አካውንት ስላለኝ፣ በፊት ኢሜል አካውንት ስላልነበረኝ የአንድን ሰው ቪዲዮ ከፍቼ ሰብስክራይብ ማድረግ ምናምን አልችልም። አሁን ኢሜል ስላለኝ የፈለኩትን ሰው እዚህ ጋር ሰብስክራይብ እያደረኩ መጠቀም እችላለሁ። በዚህ አጋጣሚ ልንገራችሁ ብዬ ነው። አሁንም እናደርገው ምንድነው የዩቲዩብ ቻናል ለመክፈት ስለሆነ እዚህ ጋር የ ኢሜላችን W የምትለው ዋሴ ስለሆነ ነው W ሆኖ። እናንተ ሌላ ስም ከሰጣችሁት አበራ ብላችሁት ከሆነ አሁን A ነው የሚሆነው፣ በቀለም ከሆነ B ነው የሚሆነው። እንደዛ ነው የሚመጣው። ስለዚህ አሁን እዚች ጋር ያለችዋን እኔ ምንድነው ማድረጋት የW ምልክቷን አንድ ጊዜ እጫናታለሁ ማለት ነው። እቺኛዋን የW ምልክቷን እጫናታለሁ። W ምልክቷን ስጫናት ይሄው እዚህ ጋር እንደምትመለከቱት create a account የሚል ይመጣልናል ማለት ነው። ስለዚህ የምን አካውንት? የዩቲዩብ አካውንት ማለት። ስለዚህ create account የምትለዋን እጫናታለሁ። create account የምትለዋን ስጫናት ምን የሚል አምጥቶልኛል እዚህ ጋር ዋሴቲዩብ የሚል መጥቷል ማለት ነው። ምክንያቱም እንትናችን ኢሜላችንን ስንከፍት ዋሴቲዩብ ምናምን ያለው እናንተም አሁን ለምሳሌ አበራ ከበደ ከሆነ እዚህ ጋር የኢሜላችሁ ስም እዚህ ጋር የሚያመጣላችሁ ኔም የሚለው ላይ ክሬት የምትለዋን ስትጫኗት ኔም የሚለው ላይ የሚያመጣላችሁ አበራ ከበደ የሚለው ነው የኢሜላችሁን ማለት ነው። ስለዚህ እናንተ እዚህ ጋር ያለውን መቀየር ትችላላችሁ። ለምሳሌ እኔ አሁን ዋሴ የሚለውን አጠፋና ለምሳሌ ዝም ብዬ ሁሉ ሚዲያ ብዬ ዝም ብዬ ልጻፍበት ለእናንተ ለማሳየት ስለሆነ፣ እናንተ ግን የዩቲዩብ ቻናላችሁን ስም መንፈሳዊ ሊሆን ይችላል፣ ዓለማዊ ሊሆን ይችላል፣ ደስ ያላችሁን ታስገባላችሁ። ካስገባችሁ በኋላ እዚህ ጋር ሎጎ ታስገባላችሁ። አፕሎድ ፒክቸር የሚል አለ ከላይ የዩቲዩብ ቻናላችሁን ፎቶ ማለት ነው። እዚህ ጋር እንዲመጣላችሁ የምትፈልጉትን ሎጎ እሱ ማለት እቺ W የምትመጣው አትቀርና ያ ፎቶአችሁ ነው የሚመጣው ማለት ነው። ከጎን እዚህ ክሮማችሁ ላይ ስከፍታውን W ነበር የመጣው፣ ምክንያቱም ዋሴ ብዬ ስለከፈትኩት ኢሜልን ማለት ነው። አሁን ግን እዚህ ጋር ፎቶን ብታስገቡ በW ቦታ ፎቶአችሁ እንዲመጣ ነው የምታደርጉት ማለት ነው። እዚህ ጋር ፎቶ ታስገባላችሁ። መጀመሪያ አዘጋጅታችሁ ከሆነ ካላዘጋጃችሁ ደግሞ እንዴት እንደምታዘጋጁ ከዚህ በፊት የሰራሁላችሁ ቪዲዮ አለ። ቪዲዮዎቼ ላይ መለስ ብላችሁ ገብታችሁ ታገኛላችሁ። አሁን ሁሉ ሚዲያ ብዬ አለው። ከዛ ከስር እዚች ጋር ክሬት ቻናል የምትላለች ማለት ነው። ሁሉ ሚዲያ ብዬ አለው ክሬት ቻናል እለዋለሁ። ክሬት እናደርጋለን ማለት ነው። አሁን እዚህ ጋር የዩቲዩብ ቻናል ከፍቻለሁ። ምን አይነት የዩቲዩብ ቻናል? ሁሉ ሚዲያ የሚል ነው ማለት ነው። እናንተ የራሳችሁን ደስ ያላችሁን ማስገባት ትችላላችሁ።
እንደምትመለከቱት እንግዲህ ሁሉ ሚዲያ ሆኗል ማለት ነው። ስለዚህ ቀድም የከፈትነው ዋሴ ቲዩብ ነበረ፣ እሱ ኢሜሌ ነው። ኢሜሌ ሆኖ ግን እዚች ጋር W ነበረች። ፎቶ አስገብታችሁ ከሆነ አሁን እዚህ ጋር H ሳይሆን የሚመጣው አሁን H የመጣው እዚህ ጋር ሁሉ ሚዲያ H የፍለፊቱ ስለሆነ ነው። አሁን ለምሳሌ እናንተ ሌላ ስም ሰጣችሁት ከሆነ የመጀመሪያው ፊደል H ሆኖ ይመጣል ማለት ነው። ፎቶ አስገብታችሁ ከሆነ ደግሞ የዛ ፎቶ እዚች ጋርም ሆነ ክሮማችሁ ላይም ሆነ እዚህ ላይ የዛ ፎቶ ነው ይመጣ ማለት ነው። አሁን እዚህ ጋር ዝም ብዬ H-ን ስጫናት እየተመለከታችሁ እንደሆነ የካሜራ ምልክት አምጥቷል። ያንን ካሜራ ምልክት ተጫናችሁ ማለት ቀጥታ ፎቶ እንድትቀይሩ ያደርጋችኋል ማለት ነው። አሁን እንግዲህ በሚገባ የዩቲዩብ ቻናል ከፍተናል። የዩቲዩብ ቻናል ከፍተናል። እዚህ ጋር አፕሎድ ቪዲዮ የሚላለ ከስር እሱን አፕሎድ ቪዲዮ ትጭነን አፕሎድ ማድረግ እንችላለን። ነገር ግን ይህንን የዩቲዩብ ቻናላችንን አንተን አክቲቭ ማድረግ ይኖርብናል። አክቲቭ ለማድረግ ደግሞ ምንድነው የምናደርገው የሚለውን አሁን አክቲቭ እናደርጋለን። አክቲቭ ካላደረግነው ዝም ብለን ቪዲዮ እንለቃለን። ነገር ግን እንትን ላይለን እንደምንፈልገው ላይደልን ይችላል። ስለዚህ አሁን እዚህ ጋር እንገባለን። ኤች የምትለው ላይ ከጎን ያለችዋን የዩቲዩብ የክሮማችሁ ላይ ከጎን ያለችዋን ኤች የምትለዋን እጫናታለሁ። አሁን ክሪት ቻናል የሚለውን ቅድም ከፍተናል። አሁን ከስር ያለው ደግሞ ዩቲዩብ ስቱዲዮ የሚላል አክቲቭ ለማድረግ ይሄንን የዩቲዩብ ቻናላችንን አዲስ የከፈትነውን ብራንድ ለማድረግና አክቲቭ ለማድረግ ዩቲዩብ ስቱዲዮ የምትለዋን ከስር እጫናታለሁ ማለት ነው። የኤች የምትለዋን እንትን እጫናትና ከዛ ወደዚህ እገባለሁ ማለት ነው። ስለዚህ አሁን ይሄ ዩቲዩብ ስቱዲዮ የምንለው ምን ያህል ብር እንደሰራን፣ ምን ያህል ቪው እንዳገኘን ምናምን፣ ወደፊት ቪዲዮ ብዙ እየለቀቅን ስንሄድ ምን ያህል ቪዲዮ እንደለቀቅን ምናምን ብዙ ነገሩን የምንጠቀምበት፣ የምናስተካክልበት፣ ታብኔል ምናምን የምንከትበት እዚህ ጋር ማለት ነው። ዩቲዩብ ስቱዲዮ የሚለው ላይ ነው ማለት ነው። ብዙ ሴቲንጎችን የምናስተካክለው እዚህ ዩቲዩብ ስቱዲዮ ላይ ነው። ስለዚህ ዩቲዩብ ስቱዲዮ ላይ ገብተን አሁን አክቲቭ ብቻ እናደርግና በቀጣይ ደግሞ ሌሎችም ደግሞ በዚህ ዩቲዩብ ስቱዲዮ የሚደረጉትን እናንተ ይህንን ዩቲዩብ ቻናል ከከፈታችሁ በኋላ ቪዲዮ መልቀቅ ስትጀምሩ ጥያቄ መጠየቅ ትችላላችሁ። ከዛ በኋላ እዚህ ጋር ዌልካም ቱ ዩቲዩብ ስቱዲዮ የሚል መጥቷል ማለት ነው። እዚህ ጋር ዌልካም የሚለውን ኮንቲኒው ለዋለው ወደ ዩቲዩብ ስቱዲዮ እንኳን በሰላም መጣህ ነው የሚለው ማለት ነው። ስለዚህ አሁን አዲስ የተከፈተ ነው ይሆንላችሁ። እንደምትመለከቱ ቻናል አናሊቲክስ ይላል። ካረንት ሰብስክራይብ 0 ነው፣ ምንም ሰብስክራይብ የለም። አፕሎድ ቪዲዮ ቪዲዮም ሌላ የለንም። ስለዚህ አሁን እኛ ምንድነው የምናደርገው እዚህ ጋር የምናደርገው ነገር ወደ ታች እናወርዳታለን። ከጎን ያለችዋን እንጫንና ዝም ብለው ወደ ታች ስናወርዳ ሞኔታይዜሽን ከስተማይዜሽን ምናምን የሚሉ አሉ። አሁን ግን እኛ ሴቲንግ የምትለዋ ላይ ነው የምንገባው። እዚች ጋር የምትመለከቷትን ሴቲንግ የምትለዋ ላይ እንገባለን። ለምንድን ነው ሴቲንግ የምትለዋ ውስጥ የምንገባው? አሁን ያለውን አክቲቭ ለማድረግ ነው ማለት ነው። ስለዚህ ሴቲንግ የምትለዋን አንድ ጊዜ እጫናታለሁ። ሴቲንግ የምትለዋን ስጫናት እዚህ ጋር ጄኔራል ቻናል አፕሎድ ምናምን የሚሉ አሉ። ከጎን ቻናል የሚለውን አንድ ጊዜ እንጫናለን። ቻናል የሚለውን ከተጫንም በኋላ እዚህ ጋር ቤዚክ የሚል አለ፣ አድቫንስ ሴቲንግ የሚል አለ፣ ፊቸረብል ኤሊጂቢሊቲ የሚል አለ። እሱን እንጫናለን። ምን ለማድረግ ነው ብለናል? ይሄንን ቬሪፊኬሽን ቬሪፋይ ለማድረግ ወይም ደግሞ አክቲቭ ለማድረግ ነው ማለት ነው። ከዛ በኋላ እዚህ ጋር የምትመለከቷት ከስር ፊቸር ዛስ ሪኳየር ፖን ቬሪፊኬሽን የምትላለች እዚህ ጋር ፖን እንትን የምትለዋል አንድ ጊዜ እችኛዋን ማለት ነው። እዚኛው ሴቲንግ ላይ እንመጣለን። ኤሊጂብል ላይ ያለው ኢኔብል ለማድረግ ከዚህ ከጎን ያለች ቀስት ምልክት አለች ወደ ታች የምታሳይ፣ እሷን አንድ ጊዜ እንጫናታለን። እሷን አንድ ጊዜ ከተጫንኳት በኋላ ከስር ምን ያመጣልናል? እነዚህን ነገሮች ያመጣልናል ማለት ነው። ከዛ ከስር ምን ይላል? ቬሪፋይ ፖን ነምበር የሚል ያመጣል ማለት ነው። አክቲቭ ለማድረግ በስልካችን ቬሪፋይ ማድረግ ይኖርብናል። ቬሪፋይ ፖን ነምበር የሚለዋን አንድ ጊዜ እንጫናታለን ማለት ነው። እንደምትመለከቱት ቬሪፋይ ፖን ነምበር የሚለውን ስንጫነው ቀጥታ ወደ ሁለት ስቴፖች ነው ያሉት። ስቴፕ 1 እና ስቴፕ 2 የሚል አለ ማለት ነው። ቀጥታ ወደዚህኛው ወደ ስቴፕ 1 ያስገባናል ማለት ነው። ስቴፕ 1 ላይ ምንድነው የሚለን? ቴክስት ሚ ዘ ቬሪፊኬሽን ኮድ። ስልክ ቁጥራችንን ስናስገባ ኮዱን ቬሪፋይ የምታደርግበትን ኮድ ደውዬ ልንገር፣ አውቶማቲክ ቮይስ ልደውልልህ ወይስ ቴክስት ላርግልህ ምረጥ ነው የሚለው። አሁን እዚህ ጋር እኔ ያደረኩት ቴክስት ነው፣ ምክንያቱም ኮዱን በስልክ ቁጥራችን ቴክስት እንዲያደርግልን ወይም ደግሞ እንዲደውላችሁ የምፈልጉ ከሆነ እዚህ ጋር ከስር ያለውን ኮል ሚ ዊዝ አውቶሜትድ ቮይስ ሜሴጅ የሚለውን ማድረግ ትችላላችሁ። እኔ ግን ቴክስት ሚ ቬሪፊኬሽን ኮድ የሚለውን አደረግኩት። እናንተም እዚህ ላይ ታደርጋላችሁ። ከዛ በኋላ ይህንን ካስገባችሁ በኋላ ከስር ምን ይላል? እዚህ ጋር ሴሌክት ዩር ካውንትሪ የሚለውን ትተውትና እዚህ ጋር ዋት ኢዝ ዩር ፖን ነምበር ይላል። በየትኛው ስልክ ቁጥር ልላክልህ ነው እያለ ያለው። እናንተ መጀመሪያ ወይ ሴሌክት ዩር ካውንትሪ የሚለውን ትጫኑትና ኢትዮጵያ የሚለው ላይ ታደርጋላችሁ። ትፈልጉና ኢትዮጵያ የሚለው ላይ ታደርጋላችሁ። እዚህ ውስጥ ብዙ ሀገራት አሉ። ከነዛ ውስጥ ወደ ላይ እያወጣሁት ነው ያለሁት እኔ ይሄው እንደምትመለከቱት ኢትዮጵያ የሚል መጥቶልኛል። ኢትዮጵያ አድርጌዋለሁ።
ልክ ኢትዮጵያ ሳደርገው እዚህ ጋር 09 ብሎ የሌላ ስልክ ቁጥር አስገብቷል። ይሄ ማለት ምን ማለት ነው? እንደዚህ ምሳሌ ለማለት ነው። ስለዚህ አሁን መጀመሪያ የነበረው ሌላ እንትን ላይ ነው። ሴሌክት ዩር ካውንትሪ የሚላል፣ ከዛ ዋት ኢዝ ዩር ፎን ነምበር የሚላል፣ እሱ ጋር የኔን ስልክ ቁጥር አስገባለሁ ማለት ነው። እናንተም የራሳችሁን ስልክ ቁጥር ታስገባላችሁ። ስልክ ቁጥሬን አስገብቻለሁ። ስልክ ቁጥሬን አስገብቼ ከጨረስኩ በኋላ ከስር ምን ይላል? ቬሪፊኬሽን ኮዱን በሜሴጅ ላክ ብያለሁ ከላይ እንደምትመለከቱት። ከዛ ጌት ኮድ የሚል አለ፣ እሱን ጫኗለሁ ማለት ነው። ከዛ ጌት ኮድ የምትሏን ስትጫኗት ወደ ስቴፕ 2 ያስገባቸዋል ማለት ነው። ከዛ ምንድነው ይለው? 6 ዲጂት ቬሪፊኬሽን ኮድ አስገባ ይላል። ይሄ ማለት ምን ማለት ነው? ስልክ ቁጥራችሁን ስታስገቡ በስልካችሁ የሚላክላችሁ ቬሪፊኬሽን ኮድ ነው ማለት ነው። እኔ ወዲያው ይሄንን እንትን እንዳልኩት ቬሪፊኬሽን ኮድ በስልኬ ደርሶኛል ማለት ነው። ያንን ቬሪፊኬሽን ኮድ አሁን አስገባለትና የመጨረሻውን ስቴፕ እንጨርሳለን ማለት ነው። ከዛ ይሄንን ስልካችሁ ላይ ያለውን ቬሪፊኬሽን ኮድ ስታስገቡ እዚህ ጋር ሰብሚት የሚል ይመጣል ማለት ነው። እሱን ሰብሚት ለዋል ማለት ነው። ይሄ ማለት ፖን ቬሪፊኬሽን የመጨረሻው ይሄው እንደምትመለከቱት ኮንግራቹሌሽን ዩር ፖን ነምበር ኢዝ ናው ቬሪፋይድ ሆኗል ማለት ነው። ስለዚህ ይህ ቻናላችን ምን ሆኗል ማለት ነው? ቬሪፋይ አድርገነዋል። ስለዚህ አክቲቭ ሆኗል። ከዚህ በኋላ ከኛ የሚጠበቀው ነገር ምንድነው? በዚህ ቻናላችን ላይ የተለያዩ እንደዚህ ቪዲዮዎችን እየሰራን መልቀቅ ነው ማለት ነው ከኛ የሚጠበቀው። ስለዚህ ዩቲዩባችንን በሚገባ የዩቲዩብ ቻናል ከፍተን ጨርሰናል ማለት ነው። ስለዚህ ይሄንን አሁን ወደ ኋላ እንመለሳለን። ቬሪፊኬሽን ቬሪፋይ አድርገን ጨርሰናል። ይሄው ቻናላችን የሁሉ ሚዲያ አለ ማለት ነው፣ ቬሪፋይ ሆኗል። እዚህ ጋር ከኛ የሚጠበቀው አሁን ዩቲዩብ ስቱዲዮ ላይ ነው ያለነው። ይሄን አፕሎድ ቪዲዮ እየተጫነን አፕሎድ እያደረግን ቪዲዮዎችን መልቀቅ እየሰራን መልቀቅ እንችላለን። እንዴት አድርገን ቪዲዮ ኤዲት እንደምናደርግ፣ እንዴት አድርገን ዩቲዩብ ላይ እንደምንጭል፣ ታይትል እንዴት እንደምንጽፍ፣ ፊት ለፊት የሚመጣ ፎቶ እንዴት እንደምንለቅ ምናምን ከዚህ በፊት የሰራሁላችሁ ማአት ቪዲዮዎች አሉ። ወደ ኋላ ገብታችሁ መመልከት ትችላላችሁ ማለት ነው። ለዛሬ እንግዲህ ብራንድ የሆነ የዩቲዩብ ቻናል አከፋፈት እንዴት እንደሆነ ሰርቼላችኋለሁ ማለት ነው። እንደሚጠቅማችሁ አልጠራጠርም። የብዙዎቻችሁ ጥያቄ ስለሆነ እንደዚህ አድርጋችሁ ከፍታችሁ በዩቲዩብ ቢያንስ እስከ 50,000 ብር ድረስ በወር ተከፋይ መሆን ትችላላችሁ ማለት ነው። የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። ይህ ዋሴቲዩብ ነው። ለዋሴቲዩብ አዲስ የሆናችሁ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቱን መጫን እንዳትረሱ። ነባር የሆናችሁ ደግሞ ለጓደኞቻችሁ ሼር እንደምታደርጉልኝ አልጠራጠርም። ሌላ እናንተን በሚጠቅም ቪዲዮ እስክመለስ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ እንደዚሁ ኮመንት ስራ አስቀምጡ፣ ይሰራላችኋል። ቸር ያገናኘን።